ቅዳሜ ከሰዓታችን ቀጥሏል። የእንመካከር ሰዓት ላይ ነው። በእንመካከር ሰዓት ላይ ትግስት ዋልተ ንጉስ ምን ይዛን ትጠብቅ ይሆን? ጸገነት መሳለ? አዎ፣ ፕሮግራሙን እንግዲህ እንደተለመደው ትግስት ዋልተ ንጉስ እንግዳ አላት። በዛ ጉዳይ ትወያያለች። አብረን እንከታተላት። መልካም፣ ወደዛ እንለፍ። ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳችን ሁላችንም የምናውቀውና የምንወደው ቸርነት በላይ የቤተሰብና የጋብቻ አማካሪ ሲሆን ዛሬ ከቸሬ ጋር በተለየ መልኩ ስለ ወላጅነት እናወራለን። ዛሬ እንዲያውም ቸሬ በተለያየ በእንስሳዎች ምሳሌ በማድረግ ማለት ነው ስለ አስተዳደግ፣ ልጆቻችንን እንዴት ማሳደግ እንዳለብን፣ ምን አይነት አባት ምን አይነት እናት እንደሆነን ራሳችንንም እንድንፈትሽ ትልቅ እድል ይሰጠናል፣ ያስተምረናል። ቸሬ እንኳን ደህና መጣ። እንኳን ደህና ቆየሽ። በጣም አመሰግናለሁ ስለመጣ። ያው ብዙዎቻችን እንወዳለን ትምህርቶችን፣ ከሚወዱት መሀል ደግሞ አንዷ እኔ ነኝ። እሰይ ደስ ይላል። እና እንመካከር ሲጀመር የመጀመሪያው እንግዲህ ደግሞ አንተ ነበር። እስከ ዛሬ ድረስ ያላነሳነውን የወላጅነት ጉዳይ ከአንተ ጋር ልናወራ ነው እና ደስ የሚል ምሳሌ ሰጥታችኋል እና የቱ ጋር እንዳለው እኔም ራሴን ፈትሼ ያገኛለሁ ማለት ነው፣ እንግዲህ በሚኖረን ቆይታ ማለት ነው። ከዛ በፊት ግን ሁሉ ጊዜ ስትናገር መወዳት ነገር አለችኝ። አንድ ሰው አባት ከመሆኑ በፊት ባል ከመሆኑ በፊት ወንድ ነው እና ወንድ ጋብቻው ሲመጣ ባል መሆን አለበት፣ አባት መሆን አለበት፣ ሴትም እንደዛ ሚስት መሆን አለባት፣ እናት መሆን አለባት የምትለው አባባል አለ እና ከሱ ብንጀምር ደስ ይለኛል። ወላጅነትን ሂደት አለው ማለት ነው። አሁን ትልቁ ችግር ይሄ አይደለም እንግዲህ ያው ለጋብቻም ሲያስቡ ቤተሰብ ለመመስረት ሲያስቡ ሁለት ጾታ ያላቸው ሰዎች ናቸው፣ ሴትና ወንድ ነው የሚያስቡት። ሴት መማር አለባት ምን ለመሆን? ሚስት ለመሆን። ወንድ መማር አለበት ምን ለመሆን? ባል ለመሆን። ከዛ ደግሞ ተጋብቻለሁ በቃል ኪዳን ሰርግ ሰርጌ ሰው ተሰብስቦ ገብቻለሁ ብሎ ደግሞ መተኛት አይደለም። ቀጣይ ደግሞ ባልየው አባት መሆን አለበት፣ ሚስትየው እናት መሆን አለበት። በቂ አሁን ለዚህ ነው አሁን ትልቁ ችግር በጾታ ስለሆነ የሚታሰበው። ጾታውን ብቻ ይዘው ነው የገቡት። ወንድና ሴት ገብቶ እኮ ነው አሁን ትዳር ውስጥ መኖር ያቃ። ሚስት አልሆነችም፣ ባል አልሆነ። ባል ማን ነው? ባል ማለት ወንዱ ዝም ብሎ የነበረው በፊት ካፌ ቤት የነበረው ሰውዬ አይደለም። ቤት ሲገባ ባል ይሆናል። ባል ምንድነው ስራው? ቤት ስትገባ ሚስት ትሆናለች። ምንድነው ስራዋ? ተሞ ትንሽ ሲቆይ ከአመት ከምናምን በኋላ ደግሞ እናት ትሆናለች፣ አባት ይሆናል። ስለዚህ ስቴፖች አሉት። ከዛ ደግሞ ይሰራል እኮ አባትና እናትም ጋር ያቆም ሀያት ይሆናል፣ አማች ይሆናል። ታዲያስ አሁን እንግዲህ ችግሩ ከዛ ጀምሮ አይደል ያለው? አይወዱኝም የባለቤቴ እናት ምናምን የሚባለው እኮ ነገር የምጠው ስላልተሰራ። ስለዚህ መሰራት አለብን፣ አማትም ለመሆን አያትም ደግሞ እንሆናለን። አቃጣይ አማት እንዳትሆኝ መሰራት አለ። ልጆችሽ ትዳር ውስጥ የምትገቢ እንዳትሆኝ፣ የምትረብሽ እንዳትሆኝ። እንደ ዮቶር እንደ ሙሴ አይደል ምርጥ አማት ስለነበረ ቤት ሰጥቶ ኑሮ ሰጥቶ ምናምን መካሪ አድቫይዝ የሚያደርግ ሀያቱ እንትን አማት ሆን። አየሽ በደንብ ሲሰራ እዚህ ላይ በደንብ ሰው እየተሰራ ሲመጣ ጥሩ አማትም ይሆን። እነዚህ ነገሮች ራሳቸውን የቻሉ ጥበብም እውቀትም ይፈልጋሉ ማለት ነው። መልካም። ስለ ወላጅነት ካነሳን ማለት ነው አንዳንድ ወላጆች አሉ በጣም በልጆቻቸው ህይወት ውስጥ ጣልቃ የሚገቡ ትምህርት ቤት ውስጥም የሚዞትን ጓደኛ አብረዋቸው የሚጫወቱትን ጓደኞች የሚመርጡ አሉ። ከዛ ደግሞ ልጁ ከፍ ብሎ ትዳር ውስጥም ከገባ በኋላ የእያንዳንዱን የሽሮ የበርበሬ ሁኔታም ምንወስን ወላጆች አለን እና እስቲ ከየትኛው ነው የምንመደበው? እንዲህ አይነት ወላጆች እስቲ ወደ አንተ ምሳሌ እንምጣ። ምሳሌዎችን በጣም ስለምወዳቸው ነው ቸሬ። የተለያየ አስተዳደግን ሁላችንም ያደግ ነው። ስለዚህ ሁሉም አንድ አይነት ሊኖር አይችልም፣ የተለያየ ነው። አሁን እንዳልሽው እንደዚህ አይነት ፋሚሊዎች ወይም እንደዚህ አይነት ወላጆች የሚመደቡት ይሄ እኛ እንግዲህ ስንከፋፍለው ድመት፣ የድመት አስተዳደግ አለ። ድመት ልጆቿን በጣም ነው የምትወደው። እንደዚህ አይነት ፋሚሊዎች እኮ ልጆቻቸውን በጣም ስለሚወዱ ልጆቻቸውን በጣም ከመወደዳቸው የተነሳ ልጆቻቸውን ከማፍቀራቸው የተነሳ ኢቭን ህፃናት ሆነው ትምህርት ቤት አድርሰው እስኪለቀቁ በር ላይ ቁጭ ብሎ ሊጠብቁ ይችላሉ። ጥላ ይዘው ድምፅ ሲሰሙ ሚስዬ የኔ ልጅ ወንድ ያለቀሰው ብለው የሚጠይቁ ትምህርት ቤት ካፌ ቁጭ ብሎ የሚጠብቁ ሰዎች አሉ። ከፍቅራቸው የተነሳ ልጆቻቸውን ሰው ትኩር ብሎ እንዳይባቸው የሚያፈልጉ ሁሉም የነሱ ልጅ የሚያጠቃም ይመስላቸው የሚጎዳባቸው ይመስላቸው ያለ እነሱ ልጅ በቃ ከስስታቸው የተነሳ ልጆቹን በጣም ከመውደዳቸው የተነሳ ይጎዷቸዋል፣ እንዳይኖረው ያደርጉ። ልክ ድመት አሁን ከወለደች በኋላ ልጇን ትበላዋለች። እናቶች የሚያደርጉት ነገር አለ፣ እንዳትበላው ፌጦ ምናምን አድርገው ነው የሚያተርፉት ልጁን። ከዚያ ውጭ ከፍቅሯ የተነሳ በጣም ከስስቷ የተነሳ ስለምጠላው አይደለም። ስለዚህ እንደዚህ አይነት ወላጆች ምን ይሆናል? ልጁን ከልጅነት ያሳለፉትና ጣዖታቸው ይሆንባቸው። ልጅ ጣዖታ ሊሆን አይገባም። ልጅ ጊፍት ነው፣ ስጦታ ነው።
ባለቤት አለው በስራት እንድናሳድገው እንጂ የዚህን ያህል ጣውታችን እንዲሆን መላቀቅም ያቀታቸዋል ከጋብቻ ከመሰረተ አይለቁም እኮ ነው ልጅ በቃ እስከ መጨረሻ ድረስ ልጁን ያስደስቱት ይመስላቸዋል ልጃቸውን ያስደስቷት ይመስላቸዋል ግን ይወዷል ልጅ እንደዚህ በጣም ይፈቀሩ ልጆችን አይተሽ ከሆነ ደስተኞች አይደሉም ተጽዕኖ ስር ነው ያሉት ዊኒት ሲቲዮ መቼ ነው መገላገላት ነው የሚሉት ወላጅ እንዴት ልጅ አይደለች እንዴ ብሎ 40 ዓመት ሞልቷቸው አይለቋቸው በጣም ከመሳሳታቸው የተነሳ ጉዳት ሊደርስባቸው ይችላል የሚኖረው ኢንቲሜሲያቸው በላሽ ነው የድምት አይነት እንትን ያላቸው ወላጆች አሉ እንደዚህ ያድሚያድጉም አሉ ሁለተኛ ላይ አንተ አስቀመጥካቸው አሉ በተለይ ደግሞ አሁን እኛ መንገልጸው ያላለቀ ህልማቸው ልጆቻቸው እንዲጨርሱ የሚፈልጉ ወላጆች አሉ ለምሳሌ ዶክተር መሆን የሚፈልግ የነበረ አባት ልጁን ሲወልደው ገና ከልጅነቱ ጀምሮ እንደ ዶክተር እንዲያስብ ትምህርቱ በጣም ጎበዝ እንዲሆን ምክንያቱም ከፍተኛ ውጤት ስለሚፈልግ ወደ ህክምና ሳይንስ ለማጥናት ማለት ነውና ህልማችንን ሊሆን ይችላል ኤክስፔክቴሽናችን በጣም ትልቅ ነው ምን ጠብቀው ነገር ትልቅ ነው በጣም ልጆችን እናስጨንቅ ደሞ ወላጆች አሉና ኢት ጋር መደብካቸው ቸሪ እነዚህ ድኔ እንደዚህ በጣም ልጆቻቸውን እንደተወለዱ ሆነ ህልም ላይቸው ላይ የሚያዩባቸው የላም ነው እንደለውኛ አሁን ላሞች አይተሽ ከሆነ የላም አራስ ልጅ ያሳዝነኛል በመድር ላይ እንደላም የሚያሳዝነኝ ነገር የለም ጥጃ ያራስነት ጊዜ የለውም አይተኛም እኮ ለምን አይተኛም ተወለደ ቋቋ አርጋ ታቆመዋለች ብድግበል ነው ከነላጩ ቆሞ የተወተረተረ ሲል ታያለሽ እናቱ ከሱ ምትጠብቀው ነገር ተነስተው እንዲቆም አዎ ተነስተው እንዲቆም እንዲሄድ ወተትም ሰጥሰጥ እሱን ያሰበች እሱ ከሌላ አትሰጥ የምትሰራው የምትኖረው ይሄም ላቤን ጊዜን ገንዘብን ኢንቨስት ማድረግ ወሚሉት ወላጆች አንተ ላይ ነው ስለዚህ አንተ እንደዚሁ ምናም ይሉ ወላጆች አሉ ልጆቻቸውን ወዲያው ተነስተው ቆመው ህልማቸውን እነሱ ውስጥ ማየት ቢጅ እንዲጦሯቸው እነሱ በእነሱ እንዲያልፍላቸው የሚፈልጉ ወላጆች አሉ አይተሽ ከሆነ መቼ አድጎ ነው ይሄ ልጅ ይባላል በአንድ ጊዜ ሐላፊነት ውስጥ ልጆቻቸው መከለ ሐላፊነት የጨዋታ ጊዜ የሌላቸው ልጆች አይተሻል ትክክል እንደተወለዱ ጻናት አዝለው ራሳቸው የሚታዘሉ ልጆች አዝለው ትክክል ራሳቸው ገና ጨዋታ የሚጠበቅባቸው ልጆች አጫዋቾ ነው በቃ ትልልቅ ነገር የሚጠበቅባቸው ልጆች አሉ እንደ ትልልቅ የሚያወሩ የህፃን ሆኖ እንደ ትልልቅ እግዚአብሔር ይመስገን ለምን ሲልጅ እንዴት እንደምፈራው ማለት ልጅ እንደ ልጅ ሲያድግ ነው ደስ የሚለው አይደል ሲሪየስ ቁም ነገረኛ ሲሆን ካለው ጫና የተነሳ ሲሪየስ መሆን አለበት ዲሲፕሊን መሆን አለበት ይሄንንስ እንዴት ታያለ ለምሳሌ ያክል አንዳንድ ደሞ ወላጆች አሉ ልጁ ሲመጣ በርግጥ እንደ ወላጅ መዘጋጀት ያለብን ነገሮች አሉ ማለት ስነ ልቦናዊ ዝግጅትም ያስፈልገናል በኢኮኖሚውም መዘጋጀት መቻል አለብን ግን ምንም አይነት እቅድ ሳይኖራቸው በጣም ብዙ ልጆች የሚወልዱ ሰዎች አሉ ለዚህ ደግሞ ለይን ትልቅ ያስተማረኝ እርቅማድ ነው እርቅማድ ከመይመጣውት ደንበኞች ወደ 65% ሴቶች ናቸው አብዛኛው ከዚህ ጋር የተገነኘ ነው ድንገት ሳይመጣ ነው ሳይፈልግ እንደው ምናልባት ቃሉ ትክክል ላይሆን ይችላል ወይንም እናትና አባ ዝግጁ ሳይሆኑ ነው ልጁን ያመጡትና ምን ትላለ ማለት ብዙ ጥንቃቄ ጉደለው ወሲባዊ ግንኙነት ውስጥ ያሉ ሰዎች አሉና ምን ትላለ እነዚህኛ ከጦጣ ጋር ነው እንመድባቸው ጦጣ ለምን ተወልደል አትይዛቸው ልጆቹ ናቸው የሚይዟት ለላይ አርፋ ይዘው ኳላ ተንጠልጥለው የሚሄዱ ልጆቹ ናቸው አይተሽ ከሆነ ሲንጠልልጩ ጩጩቹ ናቸው ጀርባዋ ላይ ተንጠልጥለው ሪስክ ሆነ ጋራ ተዘላለች ከዛፍ ዛፍ ተዘላለች ልጆቹ ናቸው ማርገዟን ሁሉኛ ለነግራት እንችላለን አንዳንድ እንደዚህ አይነት እንትን ያላቸው ሰዎች አያስቡትም አርግሽ ያለው እንዴ ነው የሚሉት መተኛት ብቻ ነው 6 7 ይዘው አይተሻል ያንቺ ሐላፊነት ነው ይመስላችሁ የነሱ 6 ልጅ አንቺ ማሳደግ ያለብሽ ነው ይመስላችሁ ትክክል አዎ ሲተኛ ልጅ ሊወለድ ሊጸነስ እንደሚችል አያስብ ከተጸነሰ በኋላ ሐላፊነቱ የሱ እንደሆነ መጀመር አያስብ ችግር የለም ይወለድ የኢትዮጵያ ህዝብ ያሳድገዋል ይላል ሐላፊነቱን በሙሉ ከነሱ አውርደው ማህበረሰብ ላይ የሚጥሉ ለማህበረሰብ በጦጣ ምን መስላችሁ አሁን ሌላው ሰው እኮ ለመውለድ በጣም ያስቡ ወጥታ ወርዶ የሚያደርገው እነሱ አያስቡበት ይተኛሉ ይነሳሉ ልጅ ይወለዳል ይበዛል ልጆቹን አይዟቸውም እንደዚህ አይነት ወላጆች አብዛኛውን ጊዜ አይተሽ ከሆነ ለልጆቻቸው ደንታ የላቸውም ልጆቻቸው አይጠነቅቁም የሚናገሩትን አይጠነቅቁም የሚበሉት የሚጠጡትን አይጠነቅቁም ማህበራዊ ቀውስም ያመጣውን አያስቡም ሳይኮሎጂካሊ ልጁ ላይ ቢደርሰውን አያስቡም መንፈሳዊውን የነገ ላይፉን ጨርሶ አያስቡለት የሚያሳዝነኝ ነገር ትጂይ እነዚህ ወላጆች በግዴለሽነት እንደዚህ ያሳደጓቸውና የወለዷቸው ልጆች ወላጆቻቸውን በፍቅር ማበዳቸው ነው የሚገርመኝ እነዚህ ልጆች ወላጆቻቸው እንዴት እንደሚወዱ አንቺ ላሳድግ ብለሽ ወስደሽ ቤት ብታስቀምጪው ማየናፈቀችኝ የወላጆቻቸው ፍቅር እንደ ጦጣ ተንጠልጥለው እነሱ የገቡበት ገደል ነው የሚገቡት
አልፎላቸው እንኳን ሲቆሙ እነሱን የት ነች እናቴ ብለው እንግዲህ አሁን ከድመቶቹ ጋር አስተስተያያቸው ድመቶቹ ኦቨር ይሆነ እንትን ተቃራኒ ነው እነዚህ ግዴለሽ ናቸው እነዚህ ደግሞ በጣም ለልጆቻቸው ኬር የሚያደርጉ ናቸው እንደዚህ ነው የሚፈሩት ሶላጆች እንዴት ታያቸዋል በጣም የሚፈሩት አንበሳ በጣም ጥሩ ምሳሌ ማለት በተለይ አባት ወይ እናትም ሊሆን ይችላሉ ቤት ሲገቡ ሁሉም ሰው ስነ ስርዓት ይዛል ሁሉም ሰው ሐሳቡን መስጠት አይችልም እንደውም ልጆቹ በተቃራኒ ወላጆቻቸው ጋር ይልቅ ያላቸው ፍቅርና ተሰስር ወይንም አታችመንት ይልቅ ከናልባት ከሚያሳድጓቸው ሞግዚት ወይም የቤት ሰራተኞች ጋር ሊሆን ይችላልና ልክ ቤተሰብ ሲመጣ ሮጦ ይገባሉ ሜታ ቤት የሚደበቁ እስከ ቅርብ ጊዜ ነው የሚሰራ ካውንስሊንግ ላይ አጋጥሞኛልና እንዴት ታጫዋለ? እነዚህኞቹ ይኸውልሽ የወንድነት ምልክት ተደርጎ የቆራጥነት የጀግንነት አንበሳ ነው ተናሲሬስ ነው ቀልድ አያውቅም ይባሉ አባቶች። ዛሬ ተመልካቾች በጣም ይሄንን እንደዚህ ያደጉ ብዙ ወላጆች ልጆች አሉ እንደዚህ የሚያሳድጉ ብዙ አባቶችም አሉ። ዛሬ በደንብ እንዲሰሙኝ የምፈልገው ነገር ማለት እንደዚህ አይነት ሰዎች ምን አይነት ሰዎች መሰሉሽ ሚስት ተኮር ነው ምንላቸው? ሚስቶቻቸውን በጣም ነው የሚፈልጉት ሚስታቸውን በጣም ነው የሚወዱት ሚስታቸውን ነው የሚፈልጉት ከሚስታቸው የተገኘው ልጅ ላይ ጉዳይ አይደለም እንዳንበሳ አንበሳ ሆነ አይተሽ ከሆነ ሚስተኮር ሚስቱ አካባቢ ልጆቹ ማየት አይፈልግም ኮርኩም ነው የሚያደርገው እንደዚህ አይነት አባቶች ከውጪ ገና ሲመጡ ልጆቹ ተንደርድረው ሰርቪስ ቤት ነው የሚሄዱት ቆጥ ካለ ቆጥ ላይ ነው የሚወጡት እናትየው አድና ታበላለች የልጆቹን ደህንነት ተጠብቃለች ከልጆቹ ጋር ናቸው ሰውየው በሌለበት ሰዓት መጣመጣ ይባላል ድሩ ትላለች እሷ ተደባብቃቸዋለች እንደዚህ ቢኖር አባቶች አባቱ ሊደበቃል አው አባቱ ሲመጣ መጣላችሁ ትላለች እናትም ለምን እናቱ አካባቢ ልክ እንደ ሌላ ጎረምሳ ሚስቱን የሚያማልበት ጎረምሳ አርጎ ልጁንም ያስባል አሁን እንደዚህ ያንበሳ ስፒሪት ያላችሁ ቁጭ መጡ ሲመጡ መጡ መጡ ይባሉ ጎፈሪዎች አስፈሪዎች ቤት ሲመጡ ሳሎን ቤት ቁጭ ብለው ያስጨሱ ይሄ ጣጣን ምናምን ቡና ያስፈሉ ሚስታቸውን ብቻ ሶፋ ላይ ማየት የሚፈልጉ ልጆቹ ቹቹቹም ይሉዋሩ አዎ ሰርቪስ ቤት አዎ ልጆቹ አባታቸው ጋር እንኳን መጥተው ሐሳብ ለመናገር የሚፈቱ ገብቷል ጋሼ ብለው የሚፈሯቸው አባቶች አሉ። የሚያሳዝነው መጨረሻ እንደሚሆን ልንገርሽ ያንበሳ መጨረሻ ልጆቹ እስኪያድጉ ድረስ አይተሽ ከሆነ በተፈጥሮ እግሩን ይለካል ከአባቱ እግር ጋር ኮቴውን ይለካል ልክ ያባቱን ኮቴ ሲያክል አባቱን ያባረረዋል ሊገለው ነው የሚፈልገው አንበሳ ካደገ በኋላ ደቦል ልክ ሲጨርስ አባቱን ነው የሚያሳድደው ምናልባት ካላሳደደው እንኳን እንደሚያደርግ ታቀልሽ እናቱን ይነጥቀዋል እንደዚህ አይነት አንበሳ የሆኑ አባቶች ሚስት ተኮር የሆኑ አባቶች ልጆቻቸው ጉዳይ ሌላቸው አባቶች ልጆቻቸውን የሚገፉ አባቶች በመጨረሻ ብቻቸውን ያሳሉ ቤት ይቀመጣሉ። እነዚህ ልጆች ልክ አደገው ሲጨርሱ እናታቸው ነው ከአባታቸው ይወስዱበት። ኢትዮጵያ ውስጥ ብዙ አባት ዛሬ ብቻው ነው በጣም እኛ ቢሮም ሰዎች መጥተው አይቻቸው አቃለው አሜሪካን ሀገር ወይ ሜትላያ ሀገር ሄደዋል ሚስቴ አልመጣም ማለችኝና እንድትመለስ እስቲ አናግሩ አንሽካማካቱ እንዴት ነበር ያደ እነቴ ነው ቼክ ሳረክ እነዚህ ሰዎች ናቸው አንበሶ ናቸው ልጆቻቸው ቦታ የላቸውም ልጆቻቸው ቤት ሳሉ ሲስቁ ደስ አይላቸው እነሱ ማየት የሚፈልጉት ሚስታቸው ከሚስታቸው ጋር መሆን ብቻ ልጆቻቸውን ማየት የማይፈልጉ ፊት የማይሰጡ ጆሮ የማይሰጡ ድል የማይሰጡ መነሻው ምን ሆኖ አገኘው ምናልባት ስትሰራ እንደዚህ አስተዳደግ ያው የሚያሳድገን አንደኛ ቤተሰብ ነው ማህበረሰብ ነው የእምነት ተቋም ነው ሚዲያ ነው ስለዚህ ልክ መስሎት የሚያድገው አባት ያደረገው ሁሉ እኮ ልክ ነው አሁን ጋሻ አንበሶ እኮ አንበሳ አሳድጓቸው ከየትም አምጥተውት አይደለም አባትነት የሚመስለው ጋቢ ለብሶ ሳሎን ቁጭ ብሎ ከሚስቱ ጋር ማውራት ልጅ ከአካባቢው ሲርቅ ነው እንደዚህ ከሆነ ያደገው እሱ ሁሉ ነገር ይደግመዋል ግልክ አይደለ ዳሬ ቤት ይቁጠራው ቁጭ ብሎ ወድር ላይ አቶን ተና ብቻ አልመጣችም የሚባል እያሳለ ብቻው ቁጭ ያለ አባት ብዙ ነው በየቤቱ ትልቅ ቤት አቀ ልጆቹ ስትባይ ልጆቹ እናታቸውን ወስደው ዘና ፈታ ያረጓት በህክምና ሰበብ ከአባታቸው ነጥቀው አሁንማ ተመለሰሽ እዛ ሰውዬ እጅ ላይ አትገቢም ይላሉ ቀን መጣ ገብቶሻል ይበቀሉታል አየሽ ባል ብቻ ነው ሰውዬው አባት አልሆነ ባልብቻ ኮንክ እንደዚህ የመሆን እድል አላቸው አባት ለመሆን የጋራ ልጅ የማሳደግ ኃላፊነት አለበት የእናት ብቻ አይደለም አባት ሲወጣ ነው እናት ልጆቿ ላይ ተሽ ከሆነ ምታቀፈው ምናምን ሰውዬው ሲመጣ መጣላችሁ ትላቸዋለች አው ግቡ ይባላል እንዴ ልጆቹ እኮ ጣላት አይደሉም የሱ ናቸው እኮ ስለዚህ የኔ ናቸው ብሎ በስነ ስርዓት ይዞ የሚመለከተም ይፈልጋውን ነገር ለልጆቹ ማድረግ አለበት ለልጆችም ታይም ይፈልጋሉ ልጆችም ጆሮ ይፈልጋሉ ልጆችም ያባት ፍቅር ይፈልጋሉ አባትን መስማት ይፈልጋሉ ከአባት ጋር መላፋት ይፈልጋሉ መጫወት ይፈልጋሉ ስንት አባት ነው ልጆቹ የሚያጫውት ስንት አባት ነው ልጁን ቁጭ አርጎ ጭኑ ለሚያሸናት ትንሽ ልጅ አንዳንዴ ልጅን ለእናት ብቻ የምንተው ሰዎች አለን የናት እናንበሶ የሚመለከታቸው አይመስላችሁም ይመለከታቸው የሚስታቸው ብቻ ነው የነሱ ትኩረት ልጆቹ ትርፍ ነገር ነው የሚሆኑበት ኖ
የጋራ ናቸው። በጋራ መናሳደጋቸው ናቸው። በጋራ ድል መንሰጣቸው ናቸው። ኃላፊነት ወስደን መንሰራቸው ናቸው። ትውልድ ነው ይሰራ። እንዴ ልጅ ያከብርሻል እንጂ ሊፈራሽ አይገባም። ትክክል። ወላጆች እንዴት ነው ልጆቻቸው ሲፈሯቸው የሚደሰቱት? የኔ ልጅ ዞር ራይል ማጠገብ የድርሻ አይልም ይባላል እንዴ? እንዴ ውድቀት እኮ ነው ይሄ። ልጆች የሚያድጉበት የማሳደጊያ ኃይል አለ ወላጅ ጋር። አራት ኃይል ነው። አንደኛው የገንዘብ የፍቅር የጊዜ ማለት ነው። የገንዘብ ጉልበትን የምናወጣበት ይሄ ጊዜ የወላጅነት መብት አለ። ከዛ የዳበረ የህይወት ልምድ አለ። ከዛ መጨረሻ የሚቀረው አንድ ብቻ ፍቅር የሚባል ፍቅር። ከዚህ ያንን ጊዜ ሰው ማሳለፍ የለበትም። ልጆችን የማቀፊያውን ጊዜ ማቀፍ አለበት። የማጫወቻውን ጊዜ ማጫወት አለበት። የማሸኛውን ጊዜ ሁል ጊዜ ልጅ አይሸናም ወላጅ የሚፈልጉት አብራቸው ዋጋ የከፈለች አባትየው ሲያባረር ገብታ ያሻሸቻቸው ደብቃ ያጎረሰቻቸውን እናታቸውን ነው የፈልጉት። ደህንነታቸውን የጠበቀችላቸው በቃ ሊመታ ፈልጓል ተኛ ዝም ብለህ ምናምን እያለች የመከረቻቸው እዚህ ዋጋ ይከፍላል። መጨረሻ ላይ ብቻውን ዋጋ ሲከፍልሽ ሰው ከነገር መጀመሪያ የነገር መጨረሻ ነው የሚሻል። ብዙ አባቶች ሊሰሙት የሚገባው ይሄን ነገር መጨረሻ ማለት በስተርጅና ብቻውን ብቻውን ዱካ ወንበር ላይ እጁን ባገጩ አድርጎ በረንዳ ላይ እንዳይቀመጥ ነገ ልጆቹ አጠገቡ እንዲሆኑ ሰው በሚያስፈልግበት ሰዓት ሰው እንዳያጣ። አሁን ማህበረሰቡ እንዴት ጨካኞች ናቸው ይላል። ጨካኞች ስለሆኑ አይደለም፣ ጨካኙ ሰውየው። አንቺ ያልተዘራ ነገር ኬት ይበቅል? ያልሰጣቸውን ፍቅር መጠበቅ የለብን። በሌላው ደግሞ ጫፍ ላይ የምንገኝ ደግሞ ወላጆች አለን። በተለይ ደግሞ በጣም ከተለያዩ ሰዎች ገንዘብ እየወሰዱ ሰው እያስለቀሱም ልበል ወይንም የራሳቸው ያልሆነ ንብረት እየሰበሰቡ ብዙ ሀብት እያካበቱ ለልጁ የሚነግሩ ወላጆች አሉ። ለምን ለሚያሳድጉት ልጅ ይሄ እኮ ለአንተ ነው። እንደገና ደግሞ አተሴም ታይም ደግሞ ሰው ሲያስለቅሱ ያሉ ህጻናቶቹ እየተመለከቱ ያድጋሉ። በጣም በቀላሉ እንኳን ምሳሌ ብንወስድ ቤት ውስጥ አብረውን የሚኖሩት የቤት ሰራተኞችን በጣም በተለየ መልኩ ሰብአዊ ባልሆነ መልኩ ራሱ ትሪት ሲያደርጉ ልጆች የሚመለከቱበት ሁኔታዎች አሉና ስለ እነዚህ ወላጆች ማውራታዊ ነበረ ትንሽ ብትለን ደስ ይለኛል። በጣም ይህንን ነገር ብዙዎቻችን አንመለከተውም። የምንመለከተው ጊዜ መስጠት፣ ፍቅር መስጠት ነው እንጂ በተለይ ደግሞ አልፈን መስመሩ አልፈን የሰዎችን ሰብአዊነት የሚቃወስ ነገር ስንሰራ ልጆችን ይጎዳል ብለን አናስብም። እና ምን ትላለን? እነዚህን ሰዎች እኛ ካንጋሮ እንላቸዋለን። ካንጋሮ? አዎ ካንጋሮ። ለምን? ከረጢቷ ፊቷ ላይ ነው ያለው። ኪሷ አላት፣ ደረቷ ላይ ነው ኪሱ፣ ከፊቷ ነው ኪሷ። ልጇ እነዚህ ውስጥ የምትከተው በቃ የምትኖረው ለልጇ ነው። ገንዘብ ብትሰበስብ ብትሮጥ፣ እነዚህ ከፊታቸው ላለው ልጅ ብቻ የሚሮጡ ሰዎች የሌላው ሰው ልጅ ልጅ አይደለም ለነሱ። ኤክስፓየርድ ያደረገ ወተት ይሸጡለታል፣ የሌላውን ልጅ ይገሉና እነሱ ልጅ ነው የሚኖሩት። ሰጋቱራ ያበሉናል። ለምን ደውስተያቸው ለልጆቼ ነው የሚሉት? ለቤተሰብ። አዎ ሸክላ የበጠበጡ በርበሬ ነው ብሎ የሚሸጡ ሰዎች እኮ ልጆች አሏቸው። ለእነሱ ልጆች ነው የሚኖሩት። የሚያሳዝነው የግፍ ገንዘብ ይሰበስቡላቸዋል። የግፍ ዘንዘብ ደም ይሰበስቡላቸዋል። ልጆቹ ጋር አይኖሩበትም። እርግማን ይሰበስቡላቸዋል። ያላወቁት ነገር የሌላው ሰው ልክ እነሱ ለልጆቻቸው እንደሚያስቡ የሌላውም ሰው ልጅ ልጅ እንደሆነ ቢያስቡ በግዴለሽነት ለራሳቸው እነዚህ ሰዎች እኔ የምላቸው በኪስ የሚያስቡ ውላቸዋል። ኪሱ ከደለበ በቃ ህይወት እንደዚህ ነው ብሎ የሚያስብስባል። እነዚህ ሰዎችም ትክክል አይደሉ። ምክንያቱም ሰው ኪስ አይደለም፣ ሰው ገንዘብ አይደለም። ገንዘብን የሚጠቀም ነገር ነው እንጂ ሰው ሰው አይደለም። እሱ እንደዛ የሰበሰቡለትን ገንዘብ በግፍ የነጠቁለትን ገንዘብ ይዞ ልጃቸው የት ነው የሚኖረው? እነሱ ያስለቀሷቸው ልጆች፣ የገደሏቸው ልጆች፣ እነሱ የዘረፏቸው ሰው ማህበረሰብ መካከል መቼም አሁን ለእኛ ሀገር ይህ መነገር ያለበት አይመስለኝም። ያየ ነው ስለሆነ ከባድ ስለሆነ ዋጋ ያስከፍላል። ለልጆቻችን ከርስ እንዴት ጥለን እንሄዳለን? እነዚህ ሰዎች የራሳቸው ልጆች ጥሩ ትምህርት ቤት ይማሩ፣ ጥሩ ይብሉ፣ ጥሩ ይጠጡ፣ ጥሩ ይልበሱ፣ ጥሩ ይዝናኑ፣ ሌላው ጉዳያቸው አይደለም። ይሄ አደጋ አለው። እንደዚህ አድርገው ልጆቻቸውን የሚያሳድጉ ሰዎች በሚያሳዝን ሁኔታ ለልጆቻቸው የነገ መቀመቅ የሚገቡበትን ጉድጓድ እየቆፈሩባቸው እንደሆነ ማወቅ አለባቸው። እዚህ እነዚህን እኛ ካንጋሮ ነው የምንላቸው። በኪስ የሚያስቡ የምናደርገው ነገር ሌላው ልጅ የሚጎዳ ከሆነ ልክ የእኛ ልጅ እንዲጎዳ እንደማንፈልግ ሌላው ማሰብ አለብን። አንተ በጣም ባላንስ ያደረገ የምትለው በተለይ ደግሞ ልጅን በጣም ከመቅጣት ይልቅ በጣም በመምራት በማስተማር ባላንስ አድርገን ልጆች ውጭውንም የውስጡንም አካባቢያቸውን እያወቁ እንዲያድጉ የሚያደርግ አስተዳደግ አይነት አለ ብላል። ወይም ደግሞ ምሳሌ የምትሰጠው ወላጅነት አለ። ወደ እሱ እንለፍ። እሺ እንግዲህ አሁን ቅድም እንዳልኩሽ መጀመሪያ ላይ ቢፎር ሜሬጅ ላይ ወንድነትን ወደ ባልነት የሚያሳድግ ሴትነትን ወደ ሚስትነት የምታሳድግ ከዛ ከታደገም በኋላ ልጆቻቸው ላይ በጣም የሚገርም ኳሊቲ ያላቸው ፍጥረት ንስሮች ናቸው። እነ ንስር ነው የምንለው ቢሆንልን። በቃ ንስር ምን አይነት ባህሪ ያላት መሰለሽ? የሴት ንስር መጀመሪያ እጮኛ ስትመርጥ ከእጮኝነት ይጀምራል። ጥራቷ፣ አመራረጧ ዝም ብላ ተያይዛ አትገባ
እጮኛ ስትመርጥ ንስር በትር ትይዝና ባፏ እሷንም ይጀነጅናት ከእሷ ጋር መሆንም ይፈልግ ወንድየው ንስር ካለ እየተከተላት እንዲወጣ ታደርገዋለች። ከፍ ብላ ትበራለች። ይስርስሯ ይበራል። የምታደርገው ያን በትር ድንገት ትለቀዋለች። እሱ የለቀቀችው በትር ሲወርድ ሮ ሄዶ በሩ ተንሳፎ መሬት ሳይነካው እንጨቱን ይዞ ከመጣ አንደኛውን ፈተና አለፈ። ሁለት ሶስት ቼክ ታደርገዋለች። የያዘችው ነገር መሬት ከወደቀ እሱም ተመልሶ አይመጣም። እሷም ባሏ አይደለም አትመርጠው። ያዘነ ወንዱ ለሰር ይሄዳል። አይገርምሽ? በጣም ነው የሚገርመው። ምን መሰለሽ አሁን ስለበትሩ ስለዱሎ አይደለም አሳዋ። እሷ የምትመርጠው ለሷ ባለ ብቻ አይደለም ለልጆቹ አባት ነው የምትመርጠው። ነገ ልጅ ቢወልድ ልጃቸው በረራ ሲማር እንዳይፈጠፈጥ ልጇንም ይጠብቅ ነው ወይ? አየሽ ብዙ ሴቶች መሰሳት የሌለባቸው ነገር ጠንበለል ነው ደረቱ ሰፊ ነው የሚቀባው ሽቶ ከማለታቸው በፊት ለልጄ አባት መርጫለሁ ወይ ማለት አይደለም። ልጅ ነው ያልወድ የሚል ሰው የምን ያረጋላታል? ልጅ ማቀፋው ልጅ በስማም እኔ ልጅ ሲሸና ደስ ሲያቀረሽ በተለይ እኔ ያልወድ የሚል ሰው የባል አይደለም ወንድ ነው። ጾታውን ተሸክሞ ይቀጥል ለባልነት አለ በቃ። የሚገርምሽ በቃል ኪዳን በምድር ላይ ካሉ አዋፍ ከሚስቱ ጋራ ወይም ከባሏ ጋራ እስከ ሞት የምትኖር ንስር ብቻ ነው። ታማኞች ናቸው ለቃል ኪዳናቸው። ሲቀጥል ልጅ ሲወልዱ ከመውለዳቸው በፊት እንቁላል የሚጣልበትን ቤታቸውን ሲሰሩ ማመን ነው የሚያቅትሽ። የሚሰሩበት መጀመሪያ አስበው ነው ቅጠል ያደርጋሉ፣ እሾክ ያደርጋሉ፣ በእሾክ ላይ ቅጠል ያደርጋሉ፣ በቅጠሉ ላይ ላባቸውን ያደርጋሉ። ተመልከች እንዴት ፈርኒች እንደሚያደርጉት ቤቱ። ከዛ በዛ ላይ የጥንቸል ቆዳ ያነጥፉበታል። አሁን ይሄ ሰው ነው እንስሳ ነው? እዛ ላይ ነው እንቁላሉ የሚጣለው፣ እዛ ላይ ነው የሚፈለፈለው። ከተፈለፈለ በኋላ ሁለቱም ነው የሚመግቡት። በተራ በተራ ያንጫጩት ይመግባሉ ልጆቻቸው። አይገርምሽ? ልክ አድጎ ላባው እሾኩ ጠፍቶ ሙሉ ሲሆን ተመችቶት ስለሆነ የሚኖረው ምቾቱ አስበው ነው የሚወልዱት። ተዘጋጅተው ነው የሚወልዱት። ከወለዱ በኋላ በጋራ ነው የሚያሳድጉት። ካሳደጉ በኋላ በሉጣ ይሉታል። ከቤት ተሸክመውት ይወጡና አየር ላይ ይለቁታል። በረራ ደግሞ ያስለምዱታል። ቅድም ያልኩሽ እንጨቱ እዚህ ጋር ነው የሚሰራው። ራስን መቻል አጠገቡ ናቸው። እግዚአብሔር ብዙ ጊዜ በንስር ይመሰላል። ንስር ባጫጭቶቹ እንደሚያወጣ በእነሱም እንደሚሰፍ እግዚአብሔር እንደ በክንፎቹ መስቶ ወርሰዳቸው ይላል ባይብል ላይ። ብዙ ቦታ ላይ እግዚአብሔር በምስር ነው የሚመስል። ያወጡና እየለቀቁት እየተውተረተረ በሮ ስለማያውቅ እንዳይወድ ሊወድቅ ሲል ይገባል። ወንዱ ይዞት በረራ ያስለምዱት። ይሄ ሙቀቱ በጣም ተመችቶት ወደ ቤት የሚገባ ከሆነ ያነጠፉትን ቆዳ ያነሱታል። በጣም ተመችቶት ላባው ደግሞ እንደገና ተደላድሎ ሲቀመጥ አሁንም እያወጡ ያበሩታል። ተመልሶ እየሞቀው የሚቀመጥ ከሆነ ላባውን ያነሱታል። ኮንፈርት ነው። እየቀነሱ እየቀነሱ ከቤት እየወጣ ነው በቃ። ውጣ ነው በረር በራስ ሰፈፍ ልመድ። ከጎኑ ናቸው እንዳይወድቅ ይጠብቁታል፣ ያደፋፍሩታል፣ ያስለምዱታል፣ እንዲኖር ያደርጉታል። ራሱ በራሱ እንዲችል ያደርጉታል። ከጎኑ ናቸው። ያ የፍቅር ኃይል ያልኩሽ መጨረሻ ላይ የሚቀር ለወላጅ ሁሉ የሚቀር ኃይል የፍቅር ኃይል። ቢወድቅ የሚያነሱት፣ ቢስት ቢመልሱት። እንጨቷ ለዚህ ነው ማለት ነው የመጀመሪያ ፈተና። የመጀመሪያ ፈተና ማለት ልጃችን ቢወድቅ እንኳን ማንሳት ይችላል ወይ አባት ነው። መሬት አፈርድሜ ከገባ በኋላ ምን ያደርግላታል? በቃ አንተ ወድቀህ አትሆንም አለ ልጅ። ስለዚህ ሴቶች ልጅ ሊያገቡ ሲያስቡ መምረጥ ያለባቸው ቁመት አይደለም፣ ደረቱ ምናምን ይቅርባቸው። ይሄ ሰውዬ ይሆናል ወይ አባት ነው? እኔ በመከራቸው ብዙ ወጣት ሴቶችን ይህን ነው፣ ይሄ ሰውዬ ለእኔ ይሆናል በጣም ብታንድ ሰም ነው ብታይሽ ብዙ ምናምን ብዙ ምናምን ሽቶ ይቅርና ይሄ ሰውዬ አባት ይሆናል ወይ ነው እኔ ይዤው ሰርግ ሲሄድ ያምራል አያምርም አይደለም መሆን ያለበት። ልጆቹን ቴክ ኬር ያደርጋሉ ኃላፊነት መውሰድ ይችላሉ ወይ ነው። ዛሬ አዳሜ በጣም ብዙ ቆነጃጀ ሴቶች የሚያለቅሱት ለምንድን? ግድ የሌለው ሰው የሚያምር ጠንበለል አፍንጫው እንደዚህ ዝልግግ ያለ ቁመት ያለው ደረት ያለው ብለው አግብተው አይደል መከራ የሚያዩት። ኃላፊነት መውሰድ የማይችል ልጆቹን ማቀፍ የማይችል ልጅ የማይወድ እንደዚህ ዋጋ የሚከፍሉ ብዙ ቆነጃጅቶች አሉ። ለምን ሲባል ባል ነው እንጂ የመረጡት አባት አልመረጡ። እኔ አሁን አንዳንድ ወጣቶች ምት ይጠይቁኛል፣ እንደዚህ እንደዚህ ልጅ አልወለድኩም ደግሞ እንደዚህ በዚህ አቅጣጫ እንድትጸልይልኝ እንድትመክረኝ ሲሉኝ አባት አለው ልጃችሁ ላሉ ልጅ ይምጣ ስላቸው ያስቡበታል። አይገርምሽ? እውነትህን ነው ቸርዬ፣ አባት አይደለም እኔ ባል እንጂ አባት አይደለም ለልጆች አባት አይሆንም የሰውዬ። ቆይ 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 እንደው ማትጸልይ ቆይ በደንብ ላስብበት ይላሉ። አይገርምሽ? ስለዚህ ንስር ቀድማ ነው ቤቷን የምትሰራው፣ አስባ ነው። እነዚህን ወላጆች ናቸው ለልጆቻቸውም መጀመሪያ ጮኝነትም ሲመሰረቱ አስበው፣ ልጅም ከመወለዱ በፊት አስበው በፕሮግራም ዝግጅት ያስፈልገዋል። ዝግጅት ተዘጋጅተው ልጆቻቸው ላይ የሚሰሩ በጋራ የሚመግቡ ትኩረት ሊሰጡ ከዛ ደግሞ በረራ የሚያስለምዱ ከጎኑ የሚቀሙ ያው የሚጥሉ እኮ አይደሉ፣ ያስለምዱታል እስኪችል ድረስ። ዝም ብለው ውጣም አይደለም
ያሳዩታል መንገዱን ተቆጣ። የመጨረሻ ጥያቄ አለኝ። እሺ። አሁን በጣም ጥሩ ደስ የሚል ምሳሌዎችን ሰጥተናል። እንግዲህ አሁን የተለያየ ወላጆች አለን። እንዳንበሳም ይሆነን አለን፣ እንደ ጦጣም ይኖርን ያለን አለን፣ እንደ ካንጋሮም ይሆነን አለንና ወደ ንስሩ አለመምጣት ምን እናድርግ? ከዚህ አዙሪት ውስጥ ለመውጣት ምን ብናደርግ ትመክረናለች አለኝ? በጣም ጥሩ። እንግዲህ አሁን እንስሶቹን ያነሳል። እንግዲህ ባይብልም ብዙ በእንስሶች ስለሚያስተምር አስተዋይ ፍጥረታት አሉ ተብሎ የተቀመጡ ብዙ ናቸው። ይገርምሻል። ግን አሁን ስንጠቀልል ከእንስሳዎች ውስጥ እንውጣ። እነዚህን እንደ ምሳሌ ያነሳናቸው እንጂ ከዚህ ውስጥ እንውጣ። እንግዲህ መድኃኒታችን ኢየሱስ ክርስቶስ ያደገው ቤት ውስጥ አሁን ሰው ሆኖ ሲወለድ ከድንግል ማርያም ከተወለደ በኋላ ሰው እንጀራ አባት አለው እናት አለው ነው ያደገው። እንዴት ነው ያደገው ሲባል እሱ በቁመት በጥበብ በሞገስ በሰውና በእግዚአብሔር ፊት አደገ ይላል። ስለዚህ ሁላችን ከነዛ ሁሉ ውስጥ ወጥተን ልጆቻችንን አንደኛ ለእግዚአብሔር እናሳድግ፣ ሁለተኛ ከሰው ጋር እንዲኖሩ አድርገን እናሳድግ። ኢየሱስን ልዩ የሚያደርገው ከልጅነቱ 30 ዓመት እኮ ከቤተሰብ ጋር ይኖረው ከማህበረሰብ ጋር ይኖረው። ኢየሱስ ከሰማይ የመጣው ነኝ ብሎ ልጆችን የሚገፋ አይደለም። ኃጢአተኛ የሚወድ ነው፣ ድሃን የሚቀርብ ነው፣ ከማህበረሰብ ጋር የሚኖር ነው። ይንተኛል እግዚአብሔር ፊት እግዚአብሔር ልጅ ነው። በማህበረሰቡ መካከል ተቀባይነት ያለው ልጆችን ከሰዎች ማራቅ የለብን። ከሰው ጋር የሚኖሩ አድርገን ማሳደግ ልጆቻችንን በእግዚአብሔር መንፈሳዊ አድርገን ብናሳድግ መንፈሳዊ በእስልምናም በክርስትናም በየትኛውም እምነት በየትኛውም እምነት መንፈሳዊ የትኛው እምነት ነው ሰው አትውደዱ የሚል ሰው አትቅረቡ የሚል ሰው ላይ ግፋት ትስሩ ስሩ የሚል አለ እንዴ? በቃ ታዲያ ልጆቻችንን በእምነታቸው አንጸን ከሰው ጋር መኖር እንዲችሉ አድርገን ማህበረሰብ ውስጥ መኖር የሚችሉ አድርገን ማሳደግ አለብን። እንግዲህ ኢየሱስ በሰውና በእግዚአብሔር ፊት ካደገ አምላክ ሆኖ ሰው ሆኖ በሰውም በእግዚአብሔር ፊት እንዳደገ እኛም በሰዎች ፊት የሚኖሩ ከየትኛውም ማህበረሰብ ጋር መኖር የሚችሉ ከድሃውም ከትልቁም ከትንሹም ጋር መስማማትና መኖር የሚችሉ ለሰዎች መኖር የሚችሉ የሚራሩ አስቢ፣ ለዓለም የሚሞት ልጅ አሳደጉና ዮሴፍ ቤት ለዓለም ከላይ መጥቶ ክብሬ ምናምን እኔ አምላክ ነኝ ምናምን ሳይል ሰው እንዲሆን ተደርጎ እንዳደገ በሰውም በእግዚአብሔር ፊት እንዲያድጉ እንዲኖሩ አድርገን ብናሳድግ ለልጆቻችን የሚጠቅመው እሱ ስለሆነ ተጠንቅቀን ብናሳድጋቸው መልካም ነው ነው የምለው። መልካም ቸሬ፣ እንደ ሁልጊዜው በጣም የሚጠቅሙት ትምህርቶችን ያስተማርከን በተለይ በእንስሶች ምሳሌ አድርገህ ያስተማርከን ነገር ለብዙዎቻችን ይጠቅማሉ ብዬ አስባለሁ። እንደ ሁልጊዜውም በጣም አመሰግናለሁ። እኔም አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።